ሰላም ሰላም እንደናችሁ ባላችሁ በሰላማችሁ ይብዛ ዛሬ በአዲስ ቪዲዮ መጥቻለሁ ዛሬ ይችላልችሁ መጣሁት ቀላል የሆነ ጣፋጭ የሆነ በሶስት ነገር የተሰራ ገንፎ ይችላልችሁ መጣሁት ትወዱታላችሁ ብዬ ገምታለሁኝ አሁን ወደ ቪዲዮ እንሄዳለን በመጀመሪያ ያዘጋጀሁት ሁለት የገንፎ ዱቄት ሁለት ኩባያና አንድ ኩባያ ቡላ ነው ሌላው ጨው ነው ያዘጋጀሁት ቅቤ አዘጋጅቻለሁ ሚጥሚጣ አዘጋጅቻለሁ እኔ በሚጥሚጣ ስለማወድ በሚጥሚጣ ነው ማዘጋጀው ማለት ነው አሁን ቡላውን መጀመሪያ እነፋዋለሁ ማለት ነው ቡላ ያደረኩት አንድ ኩባያ ነው የገንፎ ዱቄቱን ደግሞ ሁለት ኩባያ ነው ያደረኩት ለማንኛውም ብዬ ነው የነፋሁት እንጂ ምንም ነገር ቆሻሻ የለውም ንጹህ ነው ማለት ነው እንደዚህ አድርጌ እነፋዋለሁ ማለት ነው ቆንጆ ነው ምንም ነገር ቆሻሻ የለውም ከዛ ጨውን ጨምራለሁኝ አብሬ እለውሰዋለሁ ማለት ነው እኔ የምበጠብጠው በወተት ነው ማለት ነው በወተት ሲሆን በጣም ቆንጆ ለስላሳና በቃ ጣፋጭ የሆነ ይሆናል ማለት ነው ለዛ ነው ወተቱን የመረጥኩት በሌላ ጊዜ በውሃም ቢሆን መጠቀም ይቻላል በውሃም መስራትም ይቻላል ወተት ደግሞ እንዳማራጭም ብንጠቀመው ቆንጆ ነው ማለት ነው እኔ በጥብጥዬ ነው ያዘጋጀሁት ከበጠበጥኩኝ በኋላ ብረድስቴ ላይ አደርጋለሁኝ ብረድስቴ ላይ አርቄ ያው ትንሽ ወፈር እስከሚል ድረስ ቀስ ብዬ እንደዚህ አማስለዋለሁ ማለት ነው ከዛ ወፈር ሲልልኝ አንድ ማንኪያ ቅቤ ጨምራለሁኝ ቅቤም ጨምረው እንዳያዝብኝ ያክል ነው እንጂ ቅቤ አለመጨመርም ይቻላል መያያዙ ያው አይቀርም ግን የመያያዙን አቅም ይቀንሰዋል ለዛ ነው ቅቤ የምጠቀመው ማለት ነው አሁን እንደምታዩት እንደዚህ ወፈር ብሎልኛል አሁን ያው እንደምናቀው አስቸጋሪው ስራ ያው መላጉ ነው ቀሶሌንን እንልገዋለን ማለት ነው የገንፎ ዱቄት ያው የበሰለ ስለሆነ ብዙም አያስፈልገውም እሳት ማለት ነው ያው ቡላውም እንደምታውቁት ነው እንደዚህ እያረኩኝ እያሸሁኝ እየከደንኩኝ ተመልሼ እመጣለሁ ማለት ነው ከጎን ወተት ጥጃለሁኝ ወተቱን ጠብ እያረኩኝ 3-4 እንደዚህ እልቀዋለሁ ማለት ነው ቆንጆ በጣም የሚጣፍጥ ነው የሚሆነው ቅመሱት በወተት ብቻ ሲሆን ጀስት ለየት ያለ ይሆናል ልስልስ ያለ ቡላውም ስላለ ቆንጆ ጣዕም አለው እንደዚህ ወተቴን እያደረኩኝ ላግ እያረኩኝ እየከደንኩኝ እመልሳለሁ ማለት ነው ቪዲዮ እንዳይራዝም በጣም አሳጥሬዋለሁኝ እንደምታዩት እንደዚህ አሁን ልስልስ ብሎልኛል ገንፎ የማይወድ ሁሉ ገንፎ እንዲወድ ነው የሚያደርገው በጣም ጣዕሙ ለየት ያለ ነው እንደ ስኳር እንደተጨመረበት ነገር ነው የሚሆነው ግን እኔ ምንም አይነት ስኳር አልጨመርኩም
እንደምታዩት እንደዚህ ልስልስ ያለ ቆንጆ ሆነ ገንፎ ነው ማለት ነው። አሁን ገንፎ ይደርሶልኛል። አሁን ማዘጋጀው ቦታዬን አዘጋጃለሁ። ትንሽ ቅቤ አርጌበታለሁ ለማስተካከል እንዲመቸኝ ያክል ነው። እንደዚህ ቀስ ብዬ እገለብጠዋለሁ ማለት ነው። ላላ ስላለ ለመገልበጥ ትንሽ ያስቸግራል፣ ግን እንደዚህም ሆኖ ገልብጨዋለሁ፣ አላቃተኝም። አሁን የምፈልገውን ያክል ቅቤ አደርጋለሁ። እኔ በሚጥሚጣ ነው የምወደው ብያቸዋለሁ፣ በሚጥሚጣ ነው የምጠቀመው። አሁን እንደዚህ ቆንጆ አድርገን እንደምንፈልገው ሰፋ አረገውና የምፈልገው ቅርጽ አወጣለታለሁ ማለት ነው። ከፈለጋችሁ መካከል ላይም በስኒ አድርጋችሁ በስኒ መጠቀም ይቻላል። እዚህ ያማረ ገንፎ ሆኖልኛል ማለት ነው። ትወዱታላችሁ ብዬ ገምታለሁ። ከወደዳችሁ ላይክ፣ ሼር ማድረግን አትርሱ። በሌላ ቪዲዮ እስከምንገናኝ ቻው።